ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላችሁ ስማቸው ነኝ። ወደ ዝርዝሩ እናልፋለን። በከባድ ሌብነትና በከፍተኛ የሰባዊ መብት ረገጣ ተጠርጥረው በታሰሩ በሚፈለጉ ግለሰቦችና ድርጅቶች ስም ያለ ንብረት እንዲታገድ ትዕዛዝ ወጣ። የፌደራል ፖሊስ ኮሚሽን በአዲስ አበባ ለአስሩም ክፍለ ከተሞች በጻፈው ድብዳቤ የ413 ሰዎች ቤትና ንብረት ታግዶ እንዲጣራ አሳስቧል። በሀገሪቱ ህግ መሰረት ከ48 ሰዓት በኋላ የፍርድ ቤት ትዕዛዝ እንደሚወጣም ተገልጿል። ለዝርዝሩ ብሪታዊት ክርማይ። በአዲስ አበባ ለአስሩም ክፍለ ከተሞች ከፌደራል ፖሊስ ከተጻፈ ደብዳቤ መረዳት እንደተቻለው የቀድሞ የብሔራዊ መረጃና ደህንነት ኃላፊ አቶ ጌታቸው አሰፋና የቤተሰቦቻቸው እንዲሁም የጀነራል ክንፈ ዳኘውና ቤተሰቦቻቸውን ጨምሮ የ413 ሰዎች ቤት ንብረትና መሬት እንዲታገድ ፌደራል ፖሊስ ለአስሩም ክፍለ ከተሞች ደብዳቤ ጽፏል። የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ስራ አስኪያጅ የነበሩት ሜጀር ጀነራል ክንፈ ዳኘው እንዲሁም ወንድሞቻቸው አብርሃም ዳኘው ገብረስላሴና ኢሳያስ ዳኘው ገብረስላሴ ከ413ቱ ዝርዝር ውስጥ ስማቸው ተመልክቷል። ሜጀር ጀነራል ብርሃነ ነጋሽ፣ ሜጀር ጀነራል ጠና ቀረንዲ፣ ብርጋዴር ጀነራል በርሄ በየነ፣ ብርጋዴር ጀነራል ጥጋቡ ፈትለመርሳ፣ ብርጋዴር ጀነራል ሀደጉ ገብረ ጊዮርጊስ ከነ ቤተሰቦቻቸው ንብረታቸው እንዲታገድ ከተወሰነባቸው ውስጥ ይገኙበታል። ኮሎኔል በርሄ ወልደ ሚካኤል፣ ኮሎኔል ሙሉ ወልደ ገብርኤል፣ ኮሎኔል ዙፋን በርሄ፣ ኮሎኔል ሸጋው ሙልጌታ፣ ኮሎኔል ጉደታ ኦላና፣ ኮሎኔል ያሬድ ኃይሉ፣ ኮሎኔል ተከስተ ኃይለ ማርያም፣ ኮሎኔል ጌታነ ጉደያ፣ ኮሎኔል መሐመድ ብርሃን ከእገዳው ዝርዝር ውስጥ ከነ ቤተሰቦቻቸው ስማቸው ተካቷል። የብሔራዊ መረጃና ደህንነት ኃላፊ አቶ ጌታቸው አሰፋና ልጃቸው ልዕልቲ ጌታቸው አሰፋ፣ የእርሳቸው ምክትል አቶ ያሬድ ዘሪሁን ከነ ቤተሰቦቻቸው፣ ዶክተር ሐሺም ቶፊቅ ንብረታቸው እንዲታገድ ከተወሰነባቸው 413 ሰዎች ተዘርዝረዋል። በተዘረዘሩት 413ቱ ግለሰቦችና ድርጅቶች ስም በግል ወይንም በጋራ ወይንም በማህበር የተያዘ የመኖሪያ ቤት፣ መሬት እንዲሁም የንግድ ድርጅት ህንጻ ስለመኖሩ ተጣርቶ ታግዶ እንዲቆይ ፌደራል ፖሊስ ጠይቋል። የፌደራል ፖሊስ የብሔራዊ መረጃና ደህንነት ኃላፊ የነበሩትን የአቶ ጌታቸው አሰፋና የቤተሰቦቻቸው እንዲሁም የጀነራል ክንፈ ዳኘውና ቤተሰቦቻቸው በአጠቃላይ 205 ሰዎች ባንክ ሂሳብ እንዲታገድ ጠይቋል። በትግራይ በተለያዩ ድብቅ እስር ቤቶች የታሰሩ የመከላከያ ሰራዊት አባላት መንግስትና ህዝብ እንዲደርስላቸው ጥሪ አቀረቡ። በድብቅ በተላለፈውና የ65 የመከላከያ ሰራዊት አባላት ስም ዝርዝር የሚገኝበት ወረቀት ላይ እንደተመለከተው ከፌደራል መንግስቱ ዕውቅና ውጪ የታሰሩት እነዚህ ወታደሮች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው ይገኛል። የሰሜን እዝ አባላት የሆኑት እነዚህ ወታደሮች ከተራ ወታደር እስከ ሻለቃ ባሻ የሚደርሱ ማዕረግ እንዳላቸው ለማወቅ ተችሏል። ለዝርዝሩ መሳይ መኮንን። ኩያ ይባላል። በትግራይ ከሚገኙ ስውር እስር ቤቶች አንዱ ነው። የሰሜን እዝ መከላከያ ሰራዊት አባላት የሆኑ 65 ወታደሮች በዚህ ስውር እስር ቤት ውስጥ እንደሚገኙና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን የሚያመላክት የድረሱልን ጥሪ ቀርቧል። በስም ዝርዝር የተገለጹት የሰራዊቱ አባላት በብሔር ማንነታቸው የተነሳ ለእስርና ለስቃይ መብቃታቸውን ነው በተሰራጨው ወረቀት ላይ ተመለከተው። የመከላከያ ሚኒስቴር የቀድሞ የምርምርና ጥናት መምሪያ ኃላፊ ለነበሩት ለኮሎኔል ደረሰ ተክሌ የትግራዩ ስውር እስር ቤት ጉዳይ አዲስ አይደለም አይደለም፣ ለእኛ እዛ ውስጥ ለነበር ነው አዲስ ነገር አይደለም። ይሄ ቁጥር እንደውም ከዚህ አሁን ካለው ከወጣው የበላይ ይሆናል የሚል አለ። እዚህ የቀረበው ላይ አሁን እንዳለ የተናልከው 60 ያልከው ላይ ይሄ እንግዲህ በእዝ ደረጃ ያለ ነው። በእዝ ስልህ በሰሜን እዝ ብቻ ነው። እንግዲህ ከሱ በእዙ ስር ደግሞ ለ4-6 ክፍለ ጦሮች አሉ። እንግዲህ በዛ እያንዳንዱ የራሱ የሆነ ደግሞ እስር ቤት አለው እና በዛ ደግሞ የታሰሩ ደግሞ አሉ። እንደዚሁ ማለት ነው። በኩያ ስውር እስር ቤት ውስጥ የሚገኙት 65ቱ የመከላከያ ሰራዊት አባላት በማዕረግ ከሻለቃ ባሻ እስከ ተራ ወታደር የሚደርሱ ናቸው። በተለያዩ ጊዜያት ወደ እስር ቤቱ የተወሰዱት አባላቱ ጨለማ ቤት ውስጥ ከፍተኛ ስቃይ እየደረሰባቸው እንደሆነ ተገልጿል። በአካላቸው ላይ ከሚፈጸም ጉዳት በተጨማሪ የስነ ልቦና ጥቃቶች እየደረሱባቸው መሆኑን ያገኘነው መረጃ ያመለክታል። ኮሎኔል ደረሰ ተክሌ በመከላከያ ሰራዊት ውስጥ በተለይ የአማራና የኦሮሞ ተወላጅ የሆኑ የሰራዊቱ አባላት ላይ በቀላሉ የመ
መታሰር እና ጥቃት ሊፈጸምባቸው የመቻሉ ነገር የተለመደ ነው ይላሉ። አሁንም በኩያ ስውር እስር ቤት ውስጥ በስቃይ የሚገኙ የመከላከያ ሰራዊት አባላት በአብዛኛው የአማራና የኦሮሞ ተወላጆች ናቸው። አራት የትግራይ ተወላጅ የሆኑ የሰራዊት አባላትም ይገኙበታል። 40 ተራ ወታደሮች ናቸው። 22 የበታይ ሹም ናቸው። 3ቱ መኮንኖች ናቸው እና ይሄን ስደምሮ 65 ይመጣል። ከዚህ ውስጥ ደግሞ በተዋቆ ይመስላል እንደውም የታሰሩት በአማራና ኦሮሞ ቁጥር ነው በአብዛኛው የሚበዛው እዚህ ላይ። ከነኚህ ውስጥ አራት ብቻ ናቸው ትግርኛ ተናጋሪ ያሉት። እነኚህ እንደው አጋጣሚ እንግዲህ ትንሽ ለነሱ ዋልጌ ሆነው የታዩአቸው ነው እንደው እዚህ ውስጥ ያስገባቸውና በአጠቃላይ እዚህ ከተሳመሱ ተጠቂዎቹ አማራና ኦሮሞ ናቸው እዚህ ውስጥ ያሉ በአብዛኛው። ከኩያ ስውር እስር ቤት የደረሱልን ጥሪ ያቀረቡት የመከላከያ ሰራዊት አባላት የታሰሩበት ሁኔታ ከፌደራሉ መንግስት እውቅና ውጪ መሆኑ ተመልክቷል። የመከላከያ ሰራዊት አባላትን በትግራይ ክልል መንግስት ማሰር ከአሰራር አንጻር ግራ እንደሚያጋባ የሚገልጹ ወገኖች የህወሓትን አገዛዝ የሚተቹ የሰራዊት አባላት በአዛዦቻቸው አማካኝነት ለእስራት ለተለያዩ ቅጣቶችም እንደሚዳረጉ ይገልጻሉ። በኩያ ስውር እስር ቤት የሚገኙ የመከላከያ ሰራዊት አባላት ፌደራል መንግስት በትግራይ የሚገኙ ስውር እስር ቤቶች ውስጥ ታስረው ያሉትን የሰራዊቱ አባላት መታደግ አለበት ሲሉ ጥሪም አድርገዋል። ኮሎኔል ደረሰ ተክሌ ያሁኑ የሰሜን እዝ አዛዥ ሜጀር ጀነራል ጌታቸው ጉዲና አስቸኳይ ምላሽ ሊሰጡ ይገባል ይላሉ። መለቀቅ ያለባቸው ናቸው እና ረጅም ጊዜ የታሰሩ ናቸው፣ ስቃይ ያዩ ናቸው። እስር ቤቱ ደግሞ በጣም መጥፎ የሆነ እስር ቤት መሆኑን ሁሉ እናውቃለን። ስለዚህ ይህንን በቅርብ ሆኖ የሚያውቀው የሰሜን እዝ አዛዥ አሁን ያለው ሜጀር ጀነራል ጌታቸው ጉዲና ይህንን ነገር በሚገባ አውቆ ለእነኚህ ሰዎች ፍትህ መስጠት አለበትና የድረስልኝ ጥሪ እያሰሙ ነው። የሰሜን እዝ አዛዥ አሁን ያለው ወቅታዊ ጌታቸው ጉዲና ይህን ነገር ተገንዝቦ እነኚህ ሰዎች የሚለቀቁበትን መንገድ ማባጃቸው እንዲፈቱ ማድረግ አለበት የሚል መለሻ አለኝ እኔ። ምክንያቱም ጌታቸው አሁን በቅርብ ጊዜ ነው የተመደበው እዛ ቦታ ያለው ሁኔታ። ስለዚህ አሁን ይህን መረጃ ለእዙ አዛዥ እንዲደርሰው ማድረግ ተገቢ ነው እላለሁ። በትግራይ ባዶ 6ን ጨምሮ በርካታ ስውር እስር ቤቶች እንደሚገኙ ይነገራል። በተለይ የወልቃይት ተወላጆች በሺዎች ቁጥር ገብተው በህይወት ይኑሩ አይኑሩ መረጃ ያልተገኘባቸው የጉድጓድ እስር ቤቶች በተለያዩ የትግራይ አካባቢዎች እንዳሉ የኢሳት ምንጮች ገልጸዋል። ባዶ 6 በተሰኘው ከመሬት በታች በሚገኝ እስር ቤት ውስጥ በርካታ ሰዎች መገደላቸውንና አሁንም በመቶዎች የሚቆጠሩ የወልቃይት ተወላጆች በስቃይ ላይ እንደሚገኙ ይነገራል። በባዶ 6 እስር ቤት ውስጥ በስቃይ ላይ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከፍተኛ ሊቃውንት እንደ ስራቸው አግማሴ 24 ዓመታት አለፋቸው። ቤተሰብ እንዲፈቱ እየጠየቀ ነው። የትግራይ መስተዳድር እሳቸውን ጨምሮ ደብዛቸው ስለጠፉ እስረኞች ጉዳይ ዝምታ መርጧል። የመምህር እንደ ስራቸው አግማሴ ልጅ አባታቸውን ለማግኘት ቤተሰብ እየሞከረ መሆኑን በቅርቡ ተናግሯል። አዘን ላይ ነን እኛ እኮ አሁን ሙኪዳን ሲቢሞት ሙቷል ብለህ እርምህን ታወጣ ነበር። ደርግ ይሻላል እኮ ፊት ለፊት ገሎ በቃ እርምህን ታወጣለህ። ይሄ እኮ ዝም ብሎ በቃ እየሞከርን ነው። ቦታ ተራ ትዘህ ነው እነሱ የምታገን እንግዲህ እግዚአብሔር ካለው አዚም ከክልሉ ርዕሰ መስተዳደርም ከጠቅላይ ሚኒስትሩም ከአዲሱ ጠቅላይ ሚኒስትር እንግዲህ እየሞከርን ነው። በትግራይ ስለሚገኙ ስውር እስር ቤቶችም ሆኑ በስቃይ ላይ ስለሚገኙ የመከላከያ ሰራዊት አባላት ጉዳይ የትግራይ መስተዳድር ምላሽ እንዲሰጠን ያደረግነው ጥረት አልተሳካም። የጠቅላይ ሚኒስትር አብይ አህመድ መንግስት በሌላው የኢትዮጵያ አካባቢዎች ስውር እስር ቤቶች በራቸው ተከፍተው የግፍ ዘመናቸው እንዲያበቃ ሲያደርጉ፣ በትግራይ አሁንም የሰው ልጅ የስቃይ ቦታ እየሆኑ እስር ቤቶች ላይም እርምጃ እንዲወስዱ እየተጠየቀ ነው። በደቡብ ክልል ሸካ ዞን በጸጥታ ኃይሎችና በነዋሪዎች መካከል ግጭት ተቀሰቀሰ። በቴፒ ከተማ ከነዋሪዎች ጋር በተፈጠረ ግጭት የደቡብ ክልል ልዩ ኃይሎች ድብደባ ሲፈጽሙ ውለዋል። የግጭቱ መነሻ በአድማ ምክንያት በሙሉ ስራ ያቆሙ የሸካ ዞን የመንግስት መስሪያ ቤቶች አገልግሎት እንዲሰጡ ለማድረግ ሲሞከር ከነዋሪዎች ጋር ተቃውሞ በማየሉ ነው ተብሏል። ዝርዝሩን እንደሚከተለው እናቀርባለን። በደቡብ ክልል ሸካ ዞን የግጭት ቀጠና መሆን ከጀመረ ወራቶች ተቆጥረዋል። በአካባቢው ያለው ግጭት የሻክቹ ብሔረሰብ አመራር አባላት በሌሎች ብሔሮችና ነዋሪዎች ላይ ተጽዕኖና በደል ስለሚያደርሱ ነው ተብሏል። የሻክቹ ብሔረሰብ አመራሮች በበኩላቸው ራሳችንን ለማስተዳደር ያለንን መብት የሚቃወሙ የፈጠሩት ችግር ነው ይላሉ። በሸካ ዞን በርካታ ብሔረሰቦች የሚኖሩበት አካባቢ ቢሆንም የሻክቹ አመራሮች ሁሉንም ነገር ተቆጣጥረው እንደሚገኙ ይነገራል። በአካባቢው ከወራት በፊት የተቀሰቀሰውን ግጭት ለማርገብ በወቅቱ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት የአሁኗ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ወደ አካባቢው ቢያመሩም እንዳውም ችግሩ ይበልጥ መባባሱ ነው የተነገረው። በሸካ ዞን የመጀንግር የሸካና ሸኮ ብሔሮች ይኖራሉ። በአካባቢው ያለው ግጭት ከመሻሻል ይልቅ በመባባሱ
የሸካ ዞን የመንግስት መስሪያ ቤቶች ሙሉ በሙሉ አገልግሎት መስጠት አቆመዋል። በዚሁም ትምህርት ቤቶች፣ የቴፒ ሚዛን ዩኒቨርሲቲና ሌሎች አገልግሎት መስጫ ተቋማት ስራ አቆመዋል። ከጤና ተቋማት ውጪ አገልግሎት መስጠት ያቆሙት የመንግስት መስሪያ ቤቶች አድማ ላይ የሰነበቱት በአካባቢው ግጭት እንዲቆም በመጠየቅ ነው ይባላል። ይህ በዚህ እንዳለም በቴፒ ከተማ የመንግስት መስሪያ ቤት ሰራተኞችን በኃይል ስራ ለማስጀመር በመሞከሩ በአካባቢው ዳግም ግጭት መቀስቀሱን የኢሳት ምንጮች ገልጸዋል። በግጭቱ በርካታ ወጣቶች ሲደበደቡ ይህንኑ የተቃወሙ እናቶችና አባቶችም የጉዳቱ ሰለባ ሆነዋል ተብሏል። የዞን አመራሮችና የልዩ ልዩ መስሪያ ቤት ኃላፊዎች ሰራተኞችን ለማግባባት የሞከሩበት ሂደት አለመሳካቱም ነው የተነገረው። የህዝብ ጥያቄ ሳይመለስ ወደ ስራ ገበታችን አንገባም በማለታቸው እስካሁን በተከሰተው ግጭት መምህር ዮብ አስራትና አይናለም ጊችሎን ከፍተኛ ጉዳት ከደረሰባቸው መካከል ናቸው ተብሏል። በሸካ ዞን ለወራት የተከሰተውን ግጭት ለማስቆም ያልተቻለው የደቡብ ክልልም ሆነ የፌዴራሉ መንግስት የጸጥታ ኃይሎችን ቢያሰማሩም ህዝቡ አሁንም የድረሱልን ጥሪ እያሰማ ነው። ህዝቡ ጥያቄውን ለክልል ምክር ቤትና ለፌዴሬሽን ምክር ቤት ቢያቀርብም እስካሁን ሰሚ አላገኘም። የደቡብ ክልል የግጭት መነሻ ናቸው የሚላቸውን ዞኖችና ወረዳዎች በጥናት እንደገና እያዋቀረ መሆኑን በተደጋጋሚ መግለጹ ይታወሳል። የአካባቢው ነዋሪዎች ግን መፍትሄው በመዘግየቱ በርካታ ሰዎች ለሞትና ለጉዳት እየተዳረጉ ናቸው ይላሉ። በኢትዮጵያ አሁን የተገኘው ለውጥ በሁሉም ህዝብ ትግል የመጣ በመሆኑ እኛም ከህዝቡ ጎን በመሰለፍ አራያነታችንን ማስመስከር ይገባናል ሲሉ ጀነራል ሰዓረ መኮንን ገለጹ። የኢትዮጵያ የሀገር መከላከያ ሚኒስቴር ጠቅላይ ኢታማጆር ሹም ጀነራል ሰዓረ መኮንን በአንድ የውይይት መድረክ ላይ እንደገለጹት በኢትዮጵያ የመጣው ለውጥ የሁሉንም ህዝብ ተሳትፎ የጠየቀ በመሆኑ ሰራዊቱም የዚህ ለውጥ ተጠቃሚና ደጋፊ ነው። በለውጡ የሰራዊቱ ኑሮ ከማሻሻል ጀምሮ ለአካባቢው ሰላም የነበረን ሚና ተጠናክሮ እንዲቀጥል አቅጣጫ ተቀምጧል ብለዋል። እናም ከለውጡ ጋር መሄድና የዘመናዊ ሰራዊት ግንባታን ማፋጠን ይገባል ነው ያሉት። እኛ ጥንካሬውን እያያዝ ለህዝቡ አርአያ መሆን ነው የሚገባን፣ ሞዴል ነው መሆን የሚገባን። የህዝባችን የመጨረሻ ምሽጎች ነው። ስለዚህ ሰራዊታችን በለውጡ ተጠቃሚ ስለሆነ ሰራዊታችን በለውጡ ደጋፊ ስለሆነ ሰራዊታችንም በለውጡ መለወጥ ስላለበት ነው። ሌላ የለው። ከለውጥ ጋር መለወጥ አለብን። ከለውጡ ጋር መሄድ አለብን። ዘመናዊ ሰራዊት መገንባት አለብን። ጠቅላይ ኢታማዦር ሹም ሰዓረ መኮንን እንዳሉት የኢትዮጵያ ህዝብ በትግል ላገኘው ለውጥ መከላከያ ሰራዊቱ አጋርነቱን ያረጋግጣል። እኛ ለህዝባችን የመጨረሻ ምሽግ ነን ሲሉም ሰራዊቱ ከለውጡና ከህዝቡ ጋር መቆሙን አረጋግጠዋል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።